የአይንን ጤንነት ለማረጋገጥና የሚፈጠሩ ህመሞችን ቀድሞ ለመከላከል ሁሉም ሰው በዓመት ቢያንስ 2 ጊዜ የአይን ምርመራ ማድረግ እንዳለበት ባለሙያዎች ይመክራሉ። ይህ ግን በብዙዎች ዘንድ አይተገበርም። ምርመራ አርጋላቀም ምክንያቱም አይኔ ጤነኛ ነው ብዬ ስለማስብ ይሄን ነገር ሞክሬውም አስቤውም ራሱ አላቀም። እና እንደ ቀልድም ሲወራ በቃ እንደ ቀልድ አርጌ ነበር ማሰበው። ለአይን ተብሎ ወይም ቀድመ ምርመራ ተብሎ አንድ ሰው በዓመት ወይ በሁለት ዓመት ራሱ ሂዶ ቼክ የሚያደርገው ነገር አይኖርም። ይሄ ደግሞ ትክክል አይደለም። በተለይ ደግሞ ግፊት፣ ስኳር፣ ሌላ ተጓዳኝ ህመሞች ያላቸው ሰዎች በዓመት በትንሹ በዓመት አንዴ የአይን ህክምና ይኖራቸው ይገባል። ይሄ የተለመደ አይደለም። አይን ላይ የሚፈጠሩ ችግሮችን ተፈጥሯዊ አድርጎ መቀበልና ወደ ህክምና ዓለም ይሄድ ደግሞ ሌላኛው የግንዛቤ ችግር ተደርጎ ይጠቀሳል። 80% የሚሆነው የአይን ችግር በመከላከል ወይም ደግሞ ቶሎ በመታከም መቅረፍ የምንችለው መዳን የሚቻል ነው። ከዛውስ በኢንፌክሽን ምክንያት የሚመጡ በመዳንት የሚታከሙ መከላከል የምንችላቸው አሉ። እንዲሁም ደግሞ ሪፍራክቲቭ ኤረር ወይም ደግሞ አጥርቶ የማየት ችግርን በመነጽር የሚታከመውና በሞራ ግርዶሽ የሚመጣ ደግሞ መከላከል በህክምና መከላከል ወይም ደግሞ እያከምን የአይነ ስውርነትን እንዳይከሰት ማድረግ። የአይነ ስውርነት ብቻ ሳይሆን አንዳንዴ የእይታ ውስንነት ወይም ኢምፔርመንት የሚባል ነገር አለ። ስለዚህ ያም እንዳይሆን ያደርጋል። ማህበረሰቡ ለአይን ህክምና ያለውን ግንዛቤ እንዲያሰፋ እየሰራ የሚገኘው የኢትዮጵያ ኦፕቶሜትሪ ባለሙያዎች ማህበር በዓለም አቀፍ ደረጃ እየተከበረ የሚገኘውን የዓለም የኦፕቶሜትሪ ሳምንትን በማስመልከት ለፋና ብሮድካስቲንግ ኮርፖሬት ሰራተኞች ነጻ የአይን ምርመራና ግንዛቤ ማስጨበጫ ስልጠና አካሂዷል። ሰራተኞቹ ለአይናችን ከፍ ያለ ትኩረት መስጠት እንዳለብን የተገነዘብንበት ነው ብለዋል። አብዛኛው ሰው ካልታመመ በቀር ወደ ሆስፒታል አይሄድም። እንደዚህ ግን መምጣቱ እድሉ ጥሩ ነው። ምክንያቱም ሰው ያለበትን ህመም በትክክል መረዳትና ማወቅ ይችላል። አንድ ያስችለዋል ይሄ መፈጠሩ ማለት ነው። ከዛም ባሻገር እንደገና ደግሞ ግንዛቤም ስለተሰጠ ያ ግንዛቤ በየስንት ጊዜ አይናችን መታከም እንዳለብን፣ አይናችን ብቻም ሳይሆን ሌላችሁ የጤናችን ሁኔታ በምን ያህል ጊዜ መከታተልና ማወቅ እንዳለብን የሚያስችል ጭምር ነው። እኛ ስራችን ያው ከኮምፒውተር ጋር የተያያዘ ስለሆነ ይሄ ፀሐይም ፕላስ ደግሞ የተለያዩ ብርሃኖች ያገኙናል እና ያህንን ደግሞ ያው ከእድሜም ጋር ተያይዘው ያሉትን የሚመጡ የአይን ችግሮችን ግንዛቤ ያስጨብጠውናል። የግንዛቤ ማስጨበጫ ስልጠናው የአይን የቅድመ ምርመራ አስፈላጊነት የተዳሰሰበትም ነበር። በሰጠነው ግንዛቤ ማስጨበጫ ለምን ቅድመ ምርመራ ያስፈልጋል፣ ባይደረግ የሚመጡ ችግሮች ምንድን ናቸው፣ ያን በማድረጋችን የምንጠቀመው ጥቅም ምንድን ነው የሚለውን ለፋና ብሮድካስቲንግ ሰራተኞች የግንዛቤ ማስጨበጫ አድርገን ነጻ ደግሞ የአይን ምርመራዎች እያደረግን ነው የምንገኘው። ለወደፊት ደግሞ ያው ወደ ማህበረሰቡ እንወርዳለን። ልጆችን ከመንከባከብ አኳያ አይናቸውን የመሳሰሉት ሳይታወቅ መጥፎ ደረጃ የሚደርስባቸውን ሰዎች ቀድሞ ለመከላከል ለማያውቀው ማህበረሰብ ይሄን ነገር መግለጽ ማለት ጥሩ ነገር ነው እና በሰው በኩል ጥሩ ነገር እንደፈጠረ ይሰማኛል። ከተለምዳዊ አባባሎች ተላቆ ችግር ከመፈጠሩ በፊት የአይን ምርመራ ማድረግና የመነጽር ህክምናዎችን በአግባቡ መጠቀም እንደሚያስፈልግም ተገልጿል። ተለምዳዊ የሆኑ ነገሮችን ትተን ወደ አይን ህክምና በመሄድ ቅድመ ምርመራ ማድረግ፣ የታዘዙ መድኃኒቶችን በአግባቡ መጠቀም፣ የታዘዙ የህክምና መነጽሮችን በአግባቡ መጠቀም። ይለምዳል የሚባል ነገር የለም። የመነጽር ህክምናም ሆነ ሌሎች ህመሞች በአዋቂ ላይ ብቻ ሳይሆን በህፃናት ላይ ይከሰታሉ። በተለይ ህፃናት ላይ የታዘዘውን ነገር በትክክል መስጠት ካልቻልን፣ መነጽር በትክክል ማድረግ ካልቻሉ በጣም የሚያሳዝነው ነገር እነዛ ህፃናቶች እይታቸውን ላይመለስ በሚችል ሁኔታ ነው የሚያጡት።